መንፈሳቸውን የሰቀሉ ጴንጤዎች። በእግር ኳስ ጨዋታ አንድ ተጫዋች ከእግር ኳስ ተጫዋችነት በጉዳትም ይሁን በጡረታ አሊያም በፍላጎት ሲሰናበት ጫማ ሰቀለ ይባላል። ብዙ ጊዜ እንዲህ አይነት ተጫዋቾች ታዲያ መጫወት ቢያቆሙም ጨዋታ ተንታኝ ተጫዋችና አጫዋች ተቺ ሆነው በሚዲያ ብቅ ማለታቸው የተለመደ ነው። ወደ ዛሬ ጉዳያችን ስመለስ የክርስትና እምነት ተከታይ ሆነው በአንድም በሌላም መንገዱ ከብዷቸው አሊያም ተገፋሁ በሚል ምክንያት መንፈሱን የሰቀሉትን ቅዱሳንን ይመለከታል። ያው ብዙ ጴንጤዎች እንደምታውቁት ጌታን የተቀበሉ ሰሞን የሚኖሩት መንፈሳዊ መነቃቃትና እምነት ተራራ የሚያፈልስ አይነት ነው። የታደሉት በዚያው የመንፈስ ከፍታ ላይ ዕለት በቃልም በመንፈስም እየጨመሩ በተሰጣቸው ጸጋ ልክ ከፍ ያለ ነገር እያበረከቱ ዘመናቸውን ጨርሰው ይችን ዓለም በክብር ይሰናበታሉ። እንኳን ቁመው ሙተውም ቢያስታውሷቸው ጌታን የሚያሳዩ የሚባሉ አይነቶች። ሌሎች ደግሞ ሽቅብ ተተኩሰው እንደ ቅዱስ ሄኖክና ነብዩ ኤልያስ በቁማቸው ሊነጠቁ ነው እስኪባል ከፍ ካሉ በኋላ ከወጡበት ፍጥነት በፈጠነ ፍጥነት ተመልሰው ጭልጥ ያለው ዓለም ውስጥ ገብተው ይጠፋሉ። በልምድ ባካደረጉ እንደሚባለው ማለት ነው። እንዲህ አይነቶቹ ወደ ኋላ እንኳን ዙረው አይመለከቱም። በቃ ይጠፋሉ። እግዚአብሔር ረድቷቸው ልመለስ እቀድሞ ቤቴ እያሉ ካልተመለሱ በስተቀር። ሶስተኛውና ዛሬ ላይ ላነሳው የፈለኩት ሐሳብ ግን በሶሻል ሚዲያውም በየቸርቹና በሌላውም አጋጣሚ ሁሉ የሚታየው አይነትና በስፋት እንደ ዘመናዊ ክርስትና እየታየ የመጣው አካሄድ ነው። ይሄኛው ክፍል ለይቶለት ወደ ዓለም አይሄድም። ለይቶለት ወደ ክርስትናው አይገባም። ሞደርን ነው፣ ለዘብተኛ ነው። መንፈሱን ሰቅሎ ቃሉን ምላሱ ላይ ያስቀመጠና ስርዓቱን በስጋ የሚከውን ነው። በተለይ ወጣቱ ላይ በአንደኛ ሁኔታ እየተስፋፋ ከመምጣቱ ብዛት የራሱ ባህል እስከ መፍጠር ደርሷል። የራሱ አዘማመር፣ የራሱ ህጎች፣ የራሱ ከዛም ከዚህም የተቀነጫጨበ ነገሮችን አስማምቶ የመኖር ባህል። አካባጅ የሚለውን ትችት ይፈራል። ወንጌል መናገር ይተናነቀዋል። ዋናው ፍቅር ነው እያለ ባዶ ፍቅር ሲሰብክ የሚኖር እንደውም ክርስቲያን መሆኑ ሁሉ የሚታወቀው የሆነ ጊዜ በሆነ አጋጣሚ ሊሆን ይችላል። ይህ ቡድን ከላይ እንዳወራነው ኳስ ተጫዋቾች አይነት ባህሪ ያለው የክርስትናውን ህይወት መኖር አይችልም። በመንፈሳዊ ህይወቱ ወንድምና እህቶቹ ጋር አብሮ ቆሞ በትምህርቱም በጸሎቱም በመጽሐፍ ቅዱስ ጥናቱም ሆነ በሌሎች አገልግሎቶች የናቴ መቀነት አደናቀፈኝ ያበዛል። ግን የሆነች ስህተት የተፈጠረች ሲመስለው ለወንጌል የታጠፈች ምላሱ 40 ክንድ ትዘረጋለች። ሰባኪውን ይተቻል፣ ዘማሪውን ይተቻል፣ ቤተክርስቲያንን ይተቻል፣ ማንኛውንም ነገር ይተቻል። በአስፈላጊው ሰዓት ምላሱ ላይ ካስቀመጣቸው ጥቅሶች የተወሰኑትን እየመዘዘ እንደ ጋሻ ሌሎች ፊት መደንቀርና ከኛ ወዲህ አዋቂ አይነት ያዙ ይልቀቁኝ ያበዛል። ለትችቱ ይመቸው እንጂ ከዓለም ፍልስፍናም ከፖለቲካም ከሳይንስም ምንም ነገር ከመውሰድና ከማጣቀስ አይመለስም። ይህ ማለት ከወንበራቸው ለመነሳት እንኳን ድጋፍ የሚፈልጉ ከመቀመጥ ብዛት ቦርጫቸው ሸክም የሆነባቸው ሰዎች ስለ ትንፋሽ፣ ስለ ኳስ መቆጣጠርና ስለ ሌሎች የኳስ ቴክኒኮች ሙሉ ቀን እንደሚተነትኑት ይሄኛውም ሰው መንፈሱን ሰቅሎ ለማይኖርበት ህይወት መንፈሳዊ ተንታኝ ይሆናል። እዚህ ሶሻል ሚዲያ ላይ ብትመለከቱ በትዕቢት በመዝለፍ በተለይ መንፈሳዊውን አጠቃላይ እንቅስቃሴ በመዝለፍ ላይክ ሲለቅሙ የሚውሉ የዚህ አይነት መንፈስ የሰቀሉ መንፈሳዊ ተቾች ናቸው። ከተናገራችኋቸው ዓለም ላይ እንኳን የሌለ ታጥቦ የተቀሸረ ስድብ፣ ዘለፋና አሽሙር ያወርዱባችኋል። ለስድባቸው ሁሉ ጥቅስ አፈላልገው መንፈሳዊ ሊያደርጉት ይታገላሉ። ለላይክና ኮሜንት ያላቸው ፍቅር በመጨረሻው ዘመን ወደ ገነት የሚገባው ላይክና ኮሜንት እየተቆጠረ ነው የተባሉ እኮ ነው የሚመስሉት።
ሰው እርግጠኛ ከሆነበት የሰላም የማስተዋል የፍቅር ሕያው መንፈስ ወርዶ እንኳን ለዘላለም ሕይወት ለመጪው ምርጫ እንኳን ሐሳቡ ከማያስተማምን ግራ ከገባው ሕዝብ ላይ እየሰበሰበ እንዴት ራሱን ይሸውዳል? ለሕዝብ ወንጌል አድርስ የምስራች ቃል ንገር ተብሎ የተላከ ሕዝብ ለዛቢስ ቀልድና እንቶ ፈንቶ አንጥፎ ላይክ ስለምን ማየት ያሳዝናል። ደግሞ ዛሬ ባይገባችሁም አንድ ነገር እንዳትረሱ። የጣላችሁት ነገር ልባችሁ ውስጥ የፈጠረው ክፍተት እንኳን ላይክና ኮመንት ላይክ አድራጊው ሕዝብ ራሱ ከነ ቤተሰቡ ወደ እናንተ ቢመጣ አይሞላውም። በዚህ አጋጣሚ በተለይ አሁንም ልድገመውና እዚህ ሶሻል ሚዲያው ላይ አነሰም በዛም መንፈሳዊ ሕይወቱን ከቤተሰብም ውረሱት፣ እናንተም አምናችሁ ተከተሉት። ብቻ ቀማምሳችሁ ወደ ኋላ የተመለሳችሁ ማንም ሊናገረው የሚችለውን ተራ አንቶ ፈንቶ በመጻፍ ጊዜያችሁን የምታቃጥሉ ሰዎች አረ ተመከሩ፣ ከምር ተመከሩ። ዓለምና ሰይጣን መሃል በገባ ነው የሚጫወቱባችሁ። አንተ ማነህ እያላችሁ ይሆናል። የኔን ማንነት ተውትና የጠራችሁ ማን እንደነበረ ከነጠራባችሁ ከፍታ አስታውሱ። ጥሩ የምስራች በክርስትና በጉዳትም በጡረታም መሰናበት የሚባል ነገር የለም። ተመለስ። ውድ የአሹ ዊነር ቤተሰቦች ይህንን ሙሉ መልእክት ያገኘሁት ከአሌክስ አብርሃም የፌስቡክ ገጽ ላይ ነው። መልእክቱ ጥሩና ገንቢ ሐሳብ ስለያዘ ወደ እናንተ ይዤው መጥቻለሁ። በዚህ ተቺ በበዛበት ዘመን ወደ ራሳችን ብናይና ራሳችንን ብንገመግም ወይንም ደግሞ ራሳችንን ከጌታ ጋር ያለንን ቁርኝት ብንፈትሽ ይሻላል እንጂ አንዳችን በሌላ ሰው ላይ የምንጠቁምበትና ሰዎችን በሚዲያ የምናዋርድበት ጊዜ አለመሆኑን ለማሳወቅ ጥሩ ምክርን የያዘ ሐሳብ ነው። እናም ይህንን ሐሳብ ወደዚህ ላመጣበት የፈለጉት ዋናው ምክንያት በዚህ ዘመን ብዙዎቻችን በፌስቡኮቻችን እና በዩቲዩቦቻችን እናም በሌሎች የሚዲያ አውታሮቻችን የምንለቃቸው የምንተቻቸው ወይንም ደግሞ ሰዎች ላይ የምንጠቁምበት ጊዜ አልፏልና ሁላችንም ራሳችንን እንመለስ። አገልጋይ ዮናታን አክሊሉና ባለቤቱ ዶኢ እምሩ የጋብቻ በዓላቸውን 8ኛ ዓመት አክብረዋል። ለአገልጋይ ዮናታን አክሊሉና ዶኢ እምሩ መልካም የጋብቻ በዓል ማለት እወዳለሁ። ዛሬ በፌስቡክ ገጻቸውም ላይ እንዲህ ሲሉ አስነብበዋል። 8 የትግልና የፍቅር ዓመታት፣ 8 የውጣ ውረድ፣ 8 የማዝገምና የእድገት ዓመታት፣ 8 በጥረት የታጀቡ ፍሬያማ ዓመታት አለፉ። ጌታ ይመስገን። አብረሽኝ ስለነበርሽና ስላለሽ ሁሌም ደስ ይለኛል በማለት አገልጋይ ዮናታን አክሊሉ በማርሲል ቲቪ ወርልድ ዋይድ ላይ አስተላልፏል። እንግዲህ እኔም አሹ ዊነር ለዚህ ለተወደደ ወንድም ዮናታን አክሊሉ እና ለባለቤቱ ዶኤ እምሩ መልካም የጋብቻ በዓል ማለት ወዳለው ጥሩ ስራ እየሰሩ ያሉ ሰዎች ናቸው። ወጣቶች ላይ በጣም አመርቂ ስራውን እየሰራ ያለ ወንድም ነው። ብዙ ሰዎች ከተለያዩ ሱሶች እየተፈወሱ እንደገና ደግሞ ወደ ጌታ ቤት እየተመለሱም ያሉበት ጊዜ ነው። አሁን ደግሞ የወጣት ማዕከሉን ለማስገንባት የጫማ ስብሰባም እያደረገ ነው። 100,000 ጫማ ለመሰብሰብ እቅድ ይዞ እየተንቀሳቀሰ ይገኛል። በዚህ ዩቲዩብ ላይ ያላችሁ የምታዳምጡ ሰዎችም እንግዲህ በቤታችሁ ያለ ጫማ ደና ጫማ ግን የማትጠቀሙበትን ለማርሲል ወጣቶች ግንባታ ማዕከል እንድታበረከቱ ከወዲሁ አሳስባለሁኝ። ሁላችሁም አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በዚህ አጋጣሚ በአሹ ዊነር ላይ ሐሳብ አስተያየታችሁን በኮሜንት ላይ ብታስቀምጡልኝ አገኛለሁ። እስካሁን ስለነበራችሁ እግዚአብሔር ይባርካችሁ። አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ አድርጉ። መልካም ጊዜ። ተባረኩ።